አታብርኩ ሰለስተና ደግሞ ገፍትሬኝ ስለሮጥኩ ያው ኮረፍኩ መስሎ ቤት ዙሪያ ተቀምጣ ጆሮ እኔ አይሰማም ማራ ባ እየተጫወትኩ አይደልን እና አንተ መጥቷል መሰለኝ ስንን አት ብርቁ መጥቷል እንዴት መሰረው ጆሮህን መጥቷል እ እኔ ጆሮህን መጥቷል ይሄ መሰረው ኘኞ ባ እንደ ሴት ልጅ ጆሮ ጌጥ ላደርግልሽ ነው እኮ ፈከሪያ እ ብርቁ እሺ ምን? አይሰማም ወይ ማራህ? እና ቤታችን ስነርኗ ምን በላዋ? ምንና? አ? አማራ አይሰማም ወይ? እናንተ ቤት ድንችን በላለን። እ? ይሄ በጣው ድንች ነው ደሞ ድንችን በላለን እምትል? ወክ መከሪያ እና ከዚህ ጋር እንዴት አድርጌ ምግባባ? እ? አታርቁ። ባለላ ደልህ ነው። እ? ወይ መጣለን ጫን ከሪ ጋር እንጂዛል ዞር ወራድ ድንገይ ወደ ወርቶች ቢጮት በታተበረችው። ምን? በጎች ግልገሎች የተደው ነው? ግልገሎች የማይገቡ የተደው ነው? አብንጫት የለም። ውሻ አባሯቸው እንዳይሆን። ብርቁስ የተደ? ብርቁ ታዲያ ተቀደም እንዳሬ? ቀደም እንዳዳ ታለጅስ ጋር ምን ሊሰራ ነው? ተደም ወጌው ሆኖ አንሰ። እኔ እኮ ነግሬሽ ብርቁ እንጨፍልቀው ብዬሽ ነግሬሽ ነበር። እንዴ አረብል ወይ ለብቻ ነው ምዳራ ይልያልኝ እንዴ አዚያን ሰማ? እና ጧት እንወጣ እንዴ ወዲያ ቀራ ተጣጣበ ያንንም እዚህ እንትን እንዲለው ይያና ስለ ያረኩለት ሙልጭ አረ ተከትሏት እንዴ ሲያት እንዴ እንደ ምናምን ነው የሚያረክ ሁሉ ለማን ነው እንትን የሚል አይ ግን እንዴ ሳስበው ይሄ ልጅ ደመላሻችን ሳይሆን አይቀርም እንዴ ዛሬ ቢያባርቃትም አንዳንዴ ቢያጠፋም ልጅ እኮ ደግሞ ቆይቶ ነፍስ ማውቆ አይቀርም አይደል እንዴ ተገድረ እንዴ እንደለፈው ባልቀር ማንንም መሳቂያ እንደሆንኩ ባልቀር ማንም እንዴት አቀብ ይባል ቀርጥሩ ነበር እንግዲህ አሱማ ማን ይወቀል አትዶ ሆነማ አትዶ ግባ ግባ ከትል አረ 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 ቶቶ ተኔ ነው ሬናስ ኪው እያችን በያት እህ ወ ሬናቻ አት ጓሮ አሰማ እንዴት እ ነያት ነው ማይ ቆይ እንድሰማ እ አሰማሽ ተሰማይ ብርቁ ይሰማል አይደል? ኩራሽ። ኦኬ። ይሰማኝ ነው። አይሰማም? ብርቁ ተሰማ? ምንድን ነው ያልኩህ አሁን? አ? ብርቁ ተሰማ? አ? ምን አልኩኝ? ወርቁ። ብርቁ። አ? ጠርቼ። ጠርቼ ተሰማ አይደል? ወራ አሁን ይሰማል። አጋጥልያ? ተሰማው ነገር አለ? አረ ምን? ኦኬ። ነው ብርቁ እንደ ስንት ጊዜ ጠርሰን አጀው? አይ ብርቁ እንደወጣ ቀር ሀደተ ልጅ ጋር ተያይዞ እንግዲህ እንደው መቼም አውቀህ ነው አሞት አውቀህ ነው አረ አይደለም እ እንደው ድግስ ሊያበላን ነው ብዬ ነው እንጂ በሱ ደስ ብሎ እንደ ነፍስ እያወቀ ነው ብዬ ነው እንጂ አጋ እ አጋ አውቀህ ነው ነፍስ አውቀህ እና ምንድን ነው እና ቡና ለፍለላ ዋ ቡና ማለፈል አንተ ከኛ ጋር ቡና ለፍለላ ዋ አትወረባቸው ተው በያቻችን ደሻ ዋ
እስኪ ታጭ አትደራጭ እስኪ ፈርተው ሲሮጡ ታጭማ ደሞ አትግመሳቸው እንጂ ባ ባ የትትን ታጭ እንታ አት ታጭ ትዊናጭ እኔ ልቆምና እመጪ እ እኔ ልቆምና ደይ ባ አትመጭ ፍራ ጉድ እኮ ነው አበጀሽ አረ አበጀሽ እሰይ እናት ያለሽ አለሽ ጉርሆን ኩልሽ እኮ ጉርሆን ኩልሽ ምን ነው ጉርሆን ኩልሽ እንኳን አገኘውሽ እስቲ አንገቴን አንገቴን እውስቲ አንገቴን አንገትሽ መጥቶ እኮ ድጋሚ እንደዚህ ያረገኝ እኮ እንድምሽ ምን ይባረግ ነው የሚሻለኝ ምንድን መሰሪን አመጣው እኮ ተመልሶ እንግዲህ አረ ተይ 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 እንዴት እንዴት ደና ሳል ነበርሽ ምን ማለትሽ ነው አንገቴን ባይ ነግርሽ ብሩጉን ቤት አንገትሽ ደና ነው ግን በሱ ቅድም በዚህ ይሄንን የሰማና ያጀ ደሞ ሌላ ተደራቢ ሰው መጥቶብሽ ሊሆን ይችላል እንጂ አጃት ለያና አይፈጥምም አረ ደሞን ያለ ምን ትሽማሽ አረ አለኝኛ ትለምን ማታሚ እሱ መጥቶ አንስ ለምን ለፈንጫ ሆንኩ አንም ወለሽ ነው አረ ማን መጥቶ ፈንጭብሽ እንጂ መሳሪያን ሲጣርኩ እኮ ነው ወሰደው አይደለም ምን ለሆነ ነው ታዲያ ተቀደምም ወከረው እንዴት ነው እንዲ ስለው በዚያ ተማምነን ሰጥተሻለሁ አሁን እሱን ያጀ ወያ ቶልታላ ይሆናል ወይም ሌላ ሰው የተከታተለ ሰው ሊኖር ይችላል እሱን አጥኝ ደረሰ እሱ አይደለም እኮ ነው ምልሽ አዳምጪኝ ዋ እሱ አይደለም የገንዛ ወንድምሽ ነው አያጥለያ ነው መጣ አስጭኝ ከዛ ውጭ ግን እኔ ላባትሽ ሰብኝ ምን አባሽ ነው መጣሽ ክላ አላበዛሽ ማን ይያ አላበዛት ይባክል ወፈከረ ጣራለሁ በህግ ባለበት አንተ አንተ ፍትፍሽ አረ ወዲያ እቺ ምን አመ ተገምለክ መሳሪያ አንስተህ ጉሩጉን ፔንሲል ታርገ ነው ወሰድከው አንቺ ባለፈው እንደዚህ ያን ያህል ውሸት ተቀደሽ እንዲህ አድርጎ ወሰደብኛል እንዲሁ ሳልደርስብሽ እንዴ እስቲ ቆይ ለእግዚአብሔር እንስጠውና እስቲ ምን ስታረጊ ነው ያመሳሪያ ተቀማሽ ባለ ደልማል ስላለፈ ጉዳይ አንተ አታንሳው ስላለፈ ነገር አይመለከተኝም እኔ አንተ ሰትዮ ተይኝ ብዬ ተይኝ እናንተም ተውኝ ተይኝ ብዬሻለሁ አበጀሽ እቺ ሰትዮ በጀ እንዳጣ ነግሬሻለሁ አንድ ፍሬ ልጅሽን እንግዲህ ተናግሬያለሁ አሁን መሳሪያ እንስጠኝ አንድ ፍሬ ልጅሽን ማለት ምንድን ነው ወዲያ እንግዲህ በየሰዓቱ የማታውሽ መሳሪያ ወስዶ አልኩልኩ የኔ መሳሪያ ነው ቆይ አንተ ዝም ብለህ አይደለም የኔ መሳሪያ ተናግሬያለሁ ወግር ክላ አይሆን ዲጋውን ፍታነሽ ማለት ነው እንዴት ንግግራችሁ ምንድነው በየሰዓቱ ወዲያውም እኮ ሰው ያላትን ብላችሁ አስባችሁ ነው እስኪ መሳሪያውን ወስጀብሽ እንደሆነ ታገኙ ሆነ ለማንም እየተም እየተንዘላዘልሽ እንደፈለግሽ እንዳርሽ እየጣልሽ ባለፈው ያችን ምክንያት አገኘሽና ዛሬ መሳሪያን ስን ወሰደብኝ ከዚያ ቀደም ምን ታደለህ ታሁን መጣህ አሁን እኮ ነው የመጣው ቆይ ቆይ አሁን እኮ ነው የመጣው አሁን እኮ ነው የመጣው ማን ታታለሽ ሰንቺ እኮ የሆነ ሰው ነበርሽ ታይ ያሁን ምን ትላትበይ እንትን እየሰጣውሽ እኮ አመኘ ደሞ ዛሬ ደሞ ደግሞ እኔ አይመጣም ነገሩ ይቅርብ እየኮ ነው ነገሩ ለማብረድ ብዬ ነው እንዲምሆን ነገሩ ይቅርብ አይደለም ቆይ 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 አበጀ ዝም ብለህ ማከየት ነው የጠፋሽ በርንስ እንዲያመስጋውን ገንጥልህ የምትገባ እንዴ ሴት ናት ብለህ ነው ምን እንዳለ ምን ታውቃለህ አሁን ነው ሳልተኛ እኔ ነግሬሻለሁ አበጀሽ እኔ ታንቺ ጋር ወዲያ ወዲያ ነው ያለውቆ ታካ ነው መስጊያው ይገነጠል እንዴት ክፍት ነው ዘክተሽ ነው የምትተኛ ምንድን ነው ዘክተሽ ነው የምትተኛ ምን ያስተኛኛል እና ምንድነው እኮ በቤቱ ብዙ ነገር ያረጋል የዘክቶ ብዙ ነገር ያረጋል በቤቱ በገንዘብ እኔ ካንተ ጋር ንግግር የለኝም ንግግር ኖረሽም አልኖረሽም ይኸውልሽ የምትሰሚ ከሆነ በኔ እየተመሰለ ሰይጣን እየታየሽ አረ ቆረ አይ አንተ እኮ ተመስላል ነግሬህ ነበር በቀደምም እኮ አሁን አንቺ ጥሩ ሰው ነሽ ደግነትሽ ነው እዚህ ድረስ የሚያኖርሽ ምናልባት ደግሞ ባልሽ ያስቀምጥሽ ቅምጥ ካለሽ እሱም ወስዶ ነው እንግዲህማ ማንም ብሎኝ ያውቀኝ ታውቀኛል ያሳ አሁን እንግዲህ ስትኝ ካለበለዚያ ህግ ላይ ሄዳለሁ ህግ ያፈራርደናል አንቺም ነግሬሻለሁ አይ ተከለውም አልተከለውም መሳለኝ ምን ነው ምትፈላ ከያዘሽ ምን አካኛለ እስቲ ወዲህ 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 ነግሬሃለሁ ይኸውልሽ አንቺ ይኸውልሽ እኔ እሱን አላውቀውም እማውቅ አንቺን ነው መሳሪያን አሰጭኝ አላሰጭም ምትይቶ ነግር ያንን የወሰደብሽ ጊዜ አበጀሽ ብለሁን ጊዜ ዋ ምጪ ብለኛል እንግዲህ እኔ የምመታሻለሁ ኧረ አቶ እንግዲህ አንቺ እንግዲህ አንቺ ታዩ እባክሽ እኔን ብሎ እዚህ እየተሰቃየ ደግሞ በየቀኑ እየመጣችሁ እንዲሆን እንዲሆን እኔ ብቸገረኝ ብቸገረኝ ቢሰጠኝ ንብረቴን እኮ ነው ስትኛል ንብረቴን እኮ ነው ዋ የሰው ንብረት ነው ኧረ አንቺ ሰትዮ በጀ እንዳጠፍ ግን እኔ ብዬሽ ዋ ከዚህ ቀን እንግዲህ ማን ነው እሱ ነው እንጂ ስነስራት ካሰት እኮ ተናገር ያለው ያ ብቻ ዘርባይ አንቺ ሶሻል ነው እዚህ ደግሞ እሰራልሃለሁ እያንዳንዱ ወይ ወይ አሳያለሁ ወዲያከሽ ወዲያከሽ እንዴው ባፋል እንዴ አሁንስ አረው ለነገሩ አንቺ ነሽ እንደዚህ የልብ ልብ ሰጥሻል ተኩሳ ደግሞ መጣ ደግሞ ቤት ተደነፋለች አሁንስ ያሰኛል አሁን ያሰኛል አጋን አጋን እንጂ ተዋረፈ ምን ነው
እንግዲህ አንዱ አረቂ ቤት ስትጠጭ ስትገነብጭ ዘጠረሽ መንገድ መጣሽ ወይ እኮ ነው እንግዲህ የኛ ሰው እኮ ትኩር እኮ ትንሽ ማኝ ሲሆነው ጭንቅ ብለሽ ማለት ጭንቅ አይቶ ጉዲዋ ተኔ ነው እጄንም ማጀፍናት እንግዲህ በገዛ እንትን የኔ ሌላ እንትን ብዬ ደግሞ ይኸውልሽ ከዚህ በኋላ ይቺ ሰትዮ እዚህ ቤት ብትመጣ ግን እኔ ይኸውልሽ አባቴ ሞት እዚህ ነው ደፍቼ የምጥልልሽ እናንተ እኔ ነኝ አልኳት አሁን እጄጄ ለረቶኝ እናንተ አሁን ስራ መድሃኒት እንደ መከራ ገባ ቆይ እንጂ የአምስት ዓመት ህፃን እኮ አይሆንም እኮ አንቺ የምታደርጊውን ድርጅት እኮ የአምስት ዓመት ህፃን ልጅ እኮ አያረገውም እኮ ወይ ማን ነው ከጠላቱ ጋር አብሮ የሚበላ የሚጠጣ ምን ላድርግ እኔ ኧረ ተው እኔ ምን ላድርግ አየሻት አይደል ምን ያህል ይኸው ምን ያህል እንደሰለለችሽ ምን ያህል ጅል እንደሆንሽ የጅል ጅል እንደሆንሽ አድርጋ ገምታሽ ነው ይኸው አባብላ መሳሪያን ስጠ ወሰደብኝ ስጭ ብለሽ አውጥተሽ ሰጠሻት ዛሬ ደግሞ የትም እንዳሩ አጥላ መጣ እኔን መሳሪያን ስጠኝ አይደለም አይ ችግር ይኖራል የፈለገት እንዴት ነው ነገሯ አመል እንዲህ ያለ ሰው እኮ ሲወዝን የራስ ነገር ፈልጋ ይሁን በቃኝ እኔ ተናገርኩ አየሽ ጀዋት አንተ ነው ሲበዛስ ጨው ይመራ በቃ እኔ በቃ ከዚህ በኋላ እኔው ታቅሚ ወጭ ነው በቃ እንዳላ ይልቅ ደግሞ ያ ቱንቱን ለማን ሱባለው የሚባለው እኔም እኮ እሱ ነው ያልኩ እሱ ወስዶባት እንደው እሱ ነው ያልኩ ሌላም ሰው ስቢሆን ያደባ ያጀኩ ይወስድባታል አይ እኔ እንደው እኔ እውነት እንደምልሽ አበጅሽ ስገምት ስጠረጥር እንደው ይወስድባት ያ እሱ ባለው የሚባለው ባለፈው እኮ እኔንም እንደው ሳልነግርሽ ቀረው እንጂ እኮ እንዴን እየሸነው እኮ ነው ሰሚዛ ስር ወጥፎኝ ሄደ ጃዲን ጠቅሎ ጥሎኝ ሄደ እና መሳሪያውን ስጪኝ ምናምን በይኝ እያለ እኔ ለያዘው እኔ እንደው እኔ በይዘው ኑሮ እንደዚህ አትደፈርም ነበር ታዩ በቃ እሱ ያለፈ ነገር ነው ያለፈ ክረምት ቤት አይሰራም እሱ ያለፈ ነገር ነው ግን እኔ እውነቴን ምን ልሽ እቺ ሰትዮ እሱም ወሰደባት ሌላ ሰውም ወሰደባት እና ምንድን ነው መንገድ ላይ ጠጥታ ሰክራ ጥላው እያልኩ ያልነገርከኝ ምን ሆነ ነው የምልህ እኮ እኮ ነው አሁን አንተ እንግዲህ አንተ ቤት ሌላ አሁን እኔን ወይ ምን ዛሬ ስለነገርኩሽ እና ይኸውልሽ እዚህ ቤት እንዳትመጣ ደግሞ እሱ ሰው እኮ ነው ደግሞ ባንተ ላይ ያለጥ አይደለም ቆይ ስሚኝ ይኸውልሽ አበጅሽ ጠላቷን እራሷ ትወቅ እኛ ጋር ጠፋን አትቀስር ግን ከዚህ በኋላ ደግሞ እዚህ ቤት እንዳላገኛት አንቺም እንኳን ደብታገኛት መንገር ላይ ነገርያት አሁን ከብቶች መሽቷል ከብቶችን ይዤ ልመጣ ነው ዳዲንም እና ያልታሰበ በጠቀለሏ እ እኔ አርሻ ነው ደሞ ለሱ ምን ነገርም ብትነግረኝ እንግዲህ ምን እንዴት ይሄንኩ እንዴት አንተ ዝም ምትል ምን ነኝ እና ታውን ጀኔን ብለህ እንዴ ይጆንክና ምን እንዴት አለሚ ምን ሆነሽ ነው ጠመንጃውን ሰጠሽ ያስጠቅሽብኝ ሄደ ያሞይ ግን ምን አባቱ አላለቅስልሽ የከፉ ልጅ አክታ መስኪን አጅ እንኳን በቀኛ ቆመቻት እናት አጥ በርቆ ያቀይት እናት ልጅ ወለደ አልኩ ያቀይት እናት ልጅ ወለደ ራ ምንናንተ ልጃችን ነው ታ ወለደች አንተው ተመስገን ነው ያሌራን ዛሬ ተገላግላ ያድራልኝ አረ እሞት አረ እንኳን ሁለት አረግቻትም በዚህ አርግሮም ማበጣ እንዴት ያርግሮም ማበጣ ወላልም ሰማኝ እንትን ይላል እኔ ማንን ላከችብሽ እንዴ አደረሽ ማንን ልካብሽ ነው አረ ማውቃቸው ነበሩ እንዴ ሆኖ ቢልኝ ቶሎ እንድታወራልን በዚህ ነው አበላታል ወይ ብርቁ ወይ ብርቁ አቤት እንጃ በጋሪ ነው በእግዚአብሔር እጅ ተይዘህ አብረን እንኳን እግዚአብሔር አተረፈሽ ብለናል እኔ አያ እንኳን ደስ አለ ብርቁን አንተ ብርቁ ፈርስ አረ ጆብ እንሽ ልጃችን ተወለደ ዋ ማን በነገረው እዚህ አስወለዳት ነው እኮ ይመስለው በተካፋይ መሆኗን ቢያውቀ መቼ ልግደልሽ ነበር አውቀው ማን አይደል አንተ እኔስ እንደው ይያርኝ ወጥ ግን እኮ ከብርቁ በላይ አንቺ ደስ አለኝ ሆነሽ ኦክ ወይ አንተ ቶ እንጆይ ደስ ተኛ ሆነሽ ምንም አንተ አረ ቶ እሱ ምን ታረገው ነው
باي بسو نو من يعمل باي بسو اللي هون نو اندي تاورنج ارا تاني بجاكي ستكي فلقا شنكورت شنكورت كارا لبركو شنكورت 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 موساد اللات ايش نجازي نارقنا بازي شبلي اللارقن ازي اللي تعمل اثناء انجا ازي هارقن انسان ما ايه هاجي ازي هاجي لاش نوسي يت لجاكي مدرس نوسي دبو عندك قفوستي سالي نه انا اي تاتم خانس بلا رفش بكي ما تتش غفاني غفاني يالو بدو اتورد ورد ورد انا نتا تاي نيم بيو انغدي يا زوم اما لج عند كان امچاچيچ ارا نيت ما يكي يقر يا سفرت امو شو بتعمل بالجابير جتو يا مريم راس دبو يد ما يسو يتيقال بحالاچن موغاچن منا نيدين نيدين قويا نيست زمن يا يا قوي كنا هون نديو تادسن نجي اندزي موتو عل نديو سكو موتو نو نجي استاون اي قويم نبر من لو سويي هاون كو دك موديل عليش كو يزلي متا يشل يونالو ደሞ እንግዲህ አንዷን እዘት ተመጣለህ እንኳን ተስገብ ይሁን ዘን አንተ ዝም ብዬ እኮ ነው አንተን መከተል እንደውሻ ቶልቶል ነኝ ግን መጥተው ካለሽ አረ ከትት ይሁ ታውቃለህ አንተ ተገደል ይበንግ ገባኩ አሳም ነው ሽራ እንዴ ነው ወለተ ነው ቀስስ ነይ አባትህ ነው የሚያስል ማር ተወደለህ በእናትህ አ አ ታት ነው ጠፋ እንዴ አረ ባት ነው ነው ያልኩ አረ ወይ ድሌ እናንተ ባረ ዋ አ ደረስን ነው እዚህ ማን ሰው እንኳን እንዳልጠይቅና ተሰማን በቀጠረው እኮ አ ደረስ ነው ይሄ ነ ያሳይ አራው ነው ነ ያሳይ ወቁናን ተው በለኝ ነ ያሳይ ያ አባቱል ታልቀጥ ታንድጃ አንተ በላሽታል አንተ አቲ አጥ ቆይ አራማ ማ ነ ያሳይ ደረስ ተስናን ልጃችንን እንየው እናንተ ራ ምንበር ሞ ልጃችን እንዴት ነህ እመዋ ልጃችን ባምላክሽ ባምላክሽ አበጅሽ ደና ነሽ ያ ቆመሽም ካማርያም ማርያም ታኖርሽ እናቴ እንዴት ነው ወሰው እንዴት ነው እንዴት ሰናፈንድ
سيتنا كان اكو قبلنات كنو راس كنات انت يا راس ايه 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 ايه
እንግዲህ ተባለ ታደለም እንዴ አልታደለም ሰው ማሻን ግስ ላይ እኮ ገብቶ ነው እንጂ እንዴው ያለ እሱ ጣባይ ነው እጃላ ነገሩ እንዴ ቢገባም ያዘ ይዞት ነው ያዘዘስ እንዴው ነገር ሆኖ ነው እንዴ እንተው እንዴ አንቺን እንዴው ዳፍታ የዚያን እንዴው እንዴው አበጀሽ እንጂ የዚያ አብሮ አሃደ የተባለው ወሬ የለ ጠበቀች እና ሚስቴትስ ዝም ብላ ተቀምጣለች አረ ምን ፋማ ምን ትሆናለች ምን ትሆናለች ትገለበጥብኛለች ተይው ማሽነ እኔ ትገው መከረ ተይው ለአራዊቱ አይስጠው ለዚህ ለዙር አራዊቱ አይስጠው ታበርቁ ትነሳ ይውለ አዛዚ እትነት አዛዚዋ ወለ ነገ ታዝላታል ነገ ነገ ተነጎዲያ ጆሮ ደግሞ ቢጃለው ነው እናንተ ግን ነገ ታፈነዳበት ወዲ ትት እንዲያለው ደግሞ አዛዚሙን ግን ያጣ ደግሞ አንድ እንደገመው ታይ ፍደቋል አዛዚሙን ይለቋል ምንም ማይድ ወለ ቆይ መጀመሪያ ወለ ጣበል ተረሽ ተን ብለ ሌላ ቀን ሌላ ቀን ሌላ ሌላ ልጅ ፈልግም እሷ ነው በፈቀድ ቀንማ አሁን እንመጣለን ወይ ወዲያ ማታን መጣለሁ አሁን አዚያ ደም ያረቻተ እንግዲህ እዚህ መጣህ እዚህ ቆይ እስቲ ነ ቆይ እዚህ አዛዚኝ ምን ነው አይደክ ማታ አንተ ልቧን በተፈርሰ አንተ አዛዚ ዋ ምን ይሻለ መላበት እንዴት ገጥኖ ነበር ማልቀኑ ምላ አረግ ዛሬው ሲያሰለየ ነው እንዴ አዛዚኝ አይደለም በር ቆየ እና ማልገር ና አይደል ና እንዴት አርጌ ልንገረው እናንተ ልጅም ደግሞ እንኳን አንቺ እኔም ልብ ፈተልከኩ አልኩ ልቀቀው ስታውሪ ማነሽ ጣይ እዚህማ አይ እኔ ምንም እኔ ዘለኝ እሷ ወሰነ እኔኝ መዝያት ደግሞ ጆሮ ውል ሰራ ጆሮ እኮ እናንተ ታዲያ ልዘላት ፈና እናዚ ወረድ እናዚ ና ታዲያ ና ትግም ውስጤ ድረስ ማፈሪያ ልቤና ታፈርሶ አይ ምን ጀራ እንዴት ተመናጀርካ እንደም በዚህ ነው ማለት ሄድ ምን አለ ሄድ
አትክኝ ደሞ አረ ገና ገተና ጎዲያ ማድደ በድበይ አይደል ነዲያ አንቺ አንቺ ፊት ፊት እጅነ እሺ ነርፍ ከተ ጀምሃል ዩታን ዲያን ዘበርካ ይማንንም ልጅ ዲዛ መጣ እሷ እኮ መሰናት አንተ ምን ልትጠባል ነው ዲዛት የምትመጣ እኮ ምን ልትጠባ ነው ዲዛት የምትመጣ ተመሰይ ፈልጅ ይዘደር ብለ ደሞ ምትገለገል እዚያ እየሳ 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 ጦቱስ እየሳ ነው መሰይት ነው እንደ ማጠባት መሰናት እኮ ይምን አለ ይምን አለ እየሳ አይ ገና እንደተነከርከና አንተ አ ዲማቻኑ ገና ራዲያ ኡፍ ልብየር ባታፈርሰ አንቺን ቢብቲ እኔ ሳጠራይ ፈይል እየሳ አሁን ሳንድ ጋነ ዳሰ ወይ አጥንዲያ ተተሳፍረ መና ሬዲዮ ጭቀጃ አዚ ባለጣት ኑሮ ባዝላ ደሳ ማሳናት ስታድግማ ታመጣታለ ዞሮ ዞሮ እሷ ተሰድጋት ብለ ነው ስማት ታለቅ ብታለቅ ሹሩሩላ አይደለም ሹሩዲ ያንቆሶ ማነደው ማፈር የደርሰ ጋር ስትንጠረጠረ እንዴ ምን ምን ሰው እንኳን እንዴ ነው ያለ አልበላልሽም ደው ማነል ክፉ እንዴውስ አ ከደም ተተሆን ምን አስጨነቀኝ ኦ ገና አርምታል ይያን ይሄል እንት ማሳራት ሳይ አታሉ እንት ተረብናት ምን ኦ ለላ ለያ ሳይስ ደው